የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለበት መረጃ ይዘንላችሁ ቀርበናል ላይክ በማድረግ ጀምሩ እንድትጀምሩ በአክብሮት ጋብዘናል ሀያላን ሀገራት በአምስተኛ ትውልድ ታዋጊ አውሮፕላኖች ከፍተኛ ፎክር ውስጥ ገብተዋል በዛ ርሉት የወጣ አንድ ሪፖርት እንደገለጸው አሜሪካ ሩሲያ ና ቻይና በአምስተኛ ትውልድ በረቀቁ ታዋጊ አውሮፕላኖች ከፍተኛ ፎክር ውስጥ ገብተ ተዋል እነዚህ ዓለምን በበላይነት ለምራት የሚገዳደሩ ሀገራት በወታደር ኃይል እኔ እበልጥ እኔ እበልጥ እየተባባሉ ለዘመናት ቆይተዋል ከቅርብ ዓመታት ወዲህ ደግሞ ለጦርነት ሲገባበዙና ቅደም አንተ ቅደም ሲባባሉ ተመልክተናል ለመሆኑ አሜሪካ ሩሲያና ቻይና የታጠቋቸው የአምስተኛ ትውልድ ተዋጊ አውሮፕላኖች የትኞቹ ናቸው ምን የተለየ አቅም አላቸው እርስ በርስ ሲነጻጽሩ የማን የተሻለ ነው የሚለውም በቀጣይ የምንመለከት ይሆናል ከኢትዮ ሚዲያ ጋር መልካም ቆይታ ትውልድ ተዋጊ ጀት ምንድነው የተዋጊ ጀት ትውልዶች በጀት ተዋጊው ታሪካዊ እድገት ላይ የሚዘልቁትን ዋና ዋና የቴክኖሎጂ ዘሎችን ይከፋፍላሉ አውሮፕላኖች በፕሮፔለር ከሚንቀሳቀሱ ተዋጊ አውሮፕላኖች በተቃራኒ አውሮፕላኖች ብቻ የሚያመላክቱት አውሮፕላኖች የሚለውን ሀሳብ ለመጀመሪያ ጊዜ የታየው በ 19 ዎቹ በአውሮፕላኖች ንድፍ በአቪዮኒክስ በጦር መሳሪያዎች ረገድ ከፍተኛ መሻ ሻሻል በማስከተል የጀት ተዋጊ አውሮፕላኖች አቅም በአስደናቂ ሁኔታ እንዲሻሻል ለማድረግ ነበር የጀት ተዋጊዎች ትውልዶች ልማት የመጀመሪያው ትውል ጀት ተዋጊዎች ከ1940 እስከ 1950 ድረስ ተገንብተዋል ከመጀመሪያዎቹ ትውልድ ጀቶች መካከልም ኤፍ 86 ሚግ 15 እና ሚግ 17 ጠቀሳሉ ሁለተኛው ትውልድ ጄት ተዋጊዎች ደግሞ ከ1950 እስከ 1960 ተሰርተዋል ሁለተኛው ትውልድ ተዋጊዎች የአየር ወደ አየር ራዳር የኢንፍራሬድ እና ከፊል እንቅስቃሴ የሚንቀሳቀሱ ሚሳይሎችንና የራዳር ማስጠንቀቂያ ተቀባዮችን ያስተዋወቁ ነበሩ በሞተር ንድፍና በኤሮዳይናሚክስ ረገድ የታየው እድገት የዝት ትውልድ ተዋጊዎች በከፍተኛ የበራ ፍጥነት ወደ ሱፐርሶኒክ ፍጥነት እንዲቀርቡ አስችሏቸው ከአየር ወደ አየር የሚገሰገሰው ውጊያ አሁንም ድረስ የሚታይ ቢሆንም ከራዳር የሚመሩት ሚሳይሎች የተገጣጠሙበት ክልል ያረዝማሉ የሦስተኛ ትውልጀ ተዋጊዎች ከ1960 እስከ 197 ተገንብተዋል ይህ ትውልድ ከቦታ ወደ ቦታ የመላወጥ ችሎታ አቪዮን ሳይንስና የጦር መሳሪያዎች ተሻሽሎ ቀርቧል በተጨማሪም የመጀመሪያውን ሚጋ 3 እና ኤፍ 4 እና ሚራጅ 3 ባለ ብዙ ሚና አውሮፕላኖች ነበሩ ተብሏል የዚህ ትውልድ አውሮፕላኖች ጠላትን ገለል ለማድረግና የአየር ቁጥጥር ለማድረግ የሚያስፈልጉ መሳሪያዎች ነበራቸው የአራተኛ ትውልድ ታዋግጀቶች ደግሞ ከ 197 እስከ 1980ዎቹ ተገንብተዋል ሚጋዘኝ ሱ 27 ኤፍ ኤ 18 ኤፍ 15 ኤፍ 16 እና ሚራጅ 2000 የመሳሰሉ ተዋጊዎች እንዲዳብሩ ምክንያት ሆነዋል የአምስተኛ ትውል ተዋግጀቶች ከ2005 ጀምሮ እስካሁን ድረስ እየተሰሩ ይገኛል ይር ስለ ለአምስተኛ ትውልድ አውሮፕላኖች ስለሆነ ምን እንደሆኑ ለመረዳት ያስችለናል አምስተኛው ትውልድ ተዋጊ ለሚቀጥለው ትውልድ ተዋጊ አውሮፕላኖች አሁን ያለው መደበኛ ስም የማውጣት ስምነት ነው ምንም እንኳን የዚህ ትውልድ እውነተኛ ፊቺ በሰፊው ተቀባይነት ያገኘ ገጽታ ባይኖርም ለዝርኢስ የሚታሰብበት አውሮፕላን አብዛኛውን ጊዜ የአራተኛው ትውልድ ተዋጊ ንድፍ የተረጋገጡ ገጽታዎችን በመጠቀም አዳዲስ የስራ ደረጃዎችን ስውር ፕሮፋይሎችነት የተራቀቁ አቪዮኒኮችን ከሁሉም ዲጂታል የበራ ሥርዓቶች ጋር ያስተዋውቃል ወደ አገልግሎት በመድረስ የመጀመሪያው አምስተኛ ትውልድ ተዋጊ የአሜሪካ ሎኪድ ኤፍ 22 ነበር በአሁኑ ጊዜ በሩሲያ በቻይና በቱርክ በደቡብ ኮሪያ በጃፓን እና በአውሮፓ በርካታ ከፍተኛ እድገቶች እየተደረጉ ይገኛል በሎኪድ ማርቲን ኤፍ 22 አሜሪካ በ205 የአምስተኛ ትውልድ ተዋጊ ያላት በመሆን በምድር ላይ የመጀመሪያዋ ሀገር ሆናለች በሁሉም የግንባታ ዘርፎች ውስጥ ስውርነት በማካተት ከአራተኛው ትውልድ ተወዳዳሪዎች ጎልቶ ይገኛል ታዲያ የአምስተኛው ትውልድ ተዋጊዎች ከሌሎች ትውልዶች የሚለያቸው ምንድን ነው በስውር የሚበሩ ወይስ እጅግ በጣም ፈጣን ጉዞ ማድረግ የሚችሉ አብዛኛውን ጊዜ ከአውሮፕላን ማኅበረሰብ ውስጥ ትውልድ የሚል ስያሜ ይወጣል አንዳንዱ ትውልድ ከዚህ በፊት በአንዳንድ አውሮፕላኖች ውስጥ ይኖሩ የነበሩ ሆኖም ለቀጣዩ ትውልድ ታዋጊዎች አስፈላጊ ሆኑ ባህርያትን ይዘዋል አንደኛ ትውልድ ይህ ትውልድ ታዋጊ ጀቶች በሁለተኛው የዓለም ጦርነት ወቅት የተፈጠሩ አዳዲስ ነገሮችን በተለይም ጀት ሞተሩን እና የተንስራፋውን ክንፍ ተጠቅመዋል ሁለተኛ ትውልድ ሬንጅ ፈላልጎራዳር የተንጠለጠሉ ክንፎች እና ኢንፍራሬድ የሚመሩ ሚሳሎች ከፍጥነት ከጦር መሳሪያ እና ከሴንሰሮች አንጻር በመጀመሪያው ትውልድ አቻዎቻቸው ላይ ማሻሻዎች አካተዋል ሶስተኛ ትውልድ የሶስተኛው ትውልድ ተዋጊዎች የበለጠ የተራቀቁ ራዳሮችን ያካተቱ ሲሆኑ እነዚህ ራዳሮች የበለጠ ርቀት ላይ የሚገኙ ኢላማዎችን መከታተል የሚችሉ ሲሆን ከፊል አንቀሳቃሽ ራዳር የሚመሩ ሚሳይሎችም በአሻገር ተሳታፊነት እንዲኖራቸው ያስቻላቸው ናቸው የመጀመሪያውን የአምስተኛ ትውል ተዋጊ ከሌሎች ትውልዶች ለየት ያደረገው ዋናው ገጽታ በስውር ከአውሮፕላኑ ንድፍ ጋር የተዋሃደበት መንገድ ነበር በተጨማሪም ተሽከርካሪው ከፍተኛ ጉዞ የማድረግ ወይንም ከሰው በላይ የሆነ ፍጥነት ንክኪ አለው በዚህ ምክንያት የአምስተኛ ትውል ተዋጊ እንዲሆን ያደረገው ነገር ለተወሰነ ጊዜ ከጉዞ በላይ የሚሄድ ችሎታ እንደሆነ ይታሰብ ነበር የተወደዳችው የኢትዮ ሚዲያ አድማጭ ተመልካቾች አሁን የዓለማችን ሶስት የአምስተኛ ትውልድ ተዋግጀቶች እንደሆኑ እንደሆኑና ምን ያክል ችሎታ እንዳላቸው የምንመለከት ይሆናል በድጋሚ እስከ ዝግጅቱ ፍጻሜ አብራችን ቆዩ አንደኛ ጂሃያ ተዋግጀት ጂሃያ ተዋግጀት በቼንግዱ አውሮፕላን ኢንዱስትሪ ሩፕ የተሰራ የቻይና አምስተኛ ትውልድ መንታ ሞተር ሰውር ተዋጊ እንደሆነ ተገልጿዋል ጄሃ ጄቶ ቻይና የደረሰችበትን የቴክኖሎጂ ኃይል አመላካች ናቸው ተብሏል በአስራዘጠ ጠናዎቹ የተጀመረው የጂኤክስኤክስ ፕሮጀክት አላማ ቻይና ለሚያስፈልጋት የላቅ ተዋጊ አውሮፕላን አስፈላጊ ቴክኖሎጂ ማግኘት ነበር ተብሏል ከሁለት ሺህ በኋላ የጂኤክስኤክስ ፕሮግራም ሶስት አዳዲስ ፕሮጀክቶችን በተወሰነ ጊዜ ልዩነት እነዚህ ጄሃና ጄ 31 ሆነዋል የቻይናው አምስተኛ ትውል ተዋጊ አውሮፕላን በቻይና የረድ ሆኖ በ28 ተቀባይነት አግኝቶ እንዲመረት ተወስነዋል ይህ ቦምብ ተዋግጀት ማርች ቀን 2017 ወደ አገልግሎት የገባበት ቀን ሆኖ ተመዝግቧል አውሮፕላን ወደ አገልግሎት እስኪገባ ድረስ አንዳንድ ዲዛይን ለውጦች ተከስተውበታል በ2011 የመጀመሪያ በራውን ካደረገ በኋላ እስከ ኦክቶበር 2017 ድረስ ብዙ መዋቅራዊ ንድፎች የሃርድዌር ባህርያትና መሳሪያዎች ተለዋውጠውለታል በአሁን ዜ በቻይና ጦር ክምችት ውስጥ 28 ጄ እንዳሉ ተገልጸዋል ጄያ ከራዳር ተሰውሮ ኢላማውን ደረጃ ጠቃል ተብሏል ጂያ በቴክኖሎጂ የተነሳ ለአሜሪካ ባሬል አስፈሪ እንደሆነበትም ተገልጿል ይህን ተከትሎም አሜሪካ ኤፍ ያሉ ተዋግጀቶችን ለማጠናከሪያነት በባህር ዳርቻ አካባቢዎች ላይ አስቀምጣለች የጂያ ጄት ቴክኖሎጂ በቻይናውያን የመረጃ ጠላፊዎች አማካይነት የአሜሪካውን የኤፍ 35 ቴክኖሎጂ በመስረቅ የታጠቀ መሆኑ በ2009 የታተመው የወልሲ ጆርናል ዘገባ እንደሚያመለክተው ቻይና በአሜሪካ ላይ በፈጸመችው የሳይበር ጥቃት ኤፍ 35 ወሳኝ የቴክኖሎጂ ሶፍትዌሮችና መረጃዎች በቻይና ጥላፎች እጅ መግባቱን ገልጿል ጂሃ በአንድ አብራሪ በራ አለ ርዝመቷ 20 ሜትር ሲሆን ክንፉ 13 ሜትር እንዲሁም ቁመቱ 445 ሜትር መሆኑ ተገልጿል። የጂያ ተዋግጅት ክብደቱ እቃሳችን 19391 ኪሎ ግራም እንደሆነ ተገልጿል። አጠቃላይ ክብደቱ ደግሞ 32092 ኪሎ መሆኑ ተነግሯል። ሁለተኛ ሱ 57 ተዋግጅት ሱ 57 የሩሲያ አዲስ የአምስተኛ ትውል ተዋጊ አውሮፕላን ነው። የሩሲያ ሱ 57 መንታ መቀመጫ እንደሆነ ተገልጿል። ዩንንጂ አውሮ ፕላን ሁለተኛ ደረጃ የምሬት ጥቃት የመሰንዘር አቅም እንዳለው ታውቋል ይህ አዲስ ውራ አውሮፕላን በዕድሜ መግፋት ሚጋጠኝና ሱ 27 ተዋጊዎችን ለመተካታስ ቦታ ዘጋይቷል የሩሲያው ሱ 57 ለአሜሪካ F22 ታዋጊጀት መልስ ተደርጎ ተሰርቷል ሱ 57 ያለማች ምርጥ የአምስተኛ ትውል ተዋጊ እንደሆነ ይነገራል ሱ 57 በዋነኝነት በአየር ወደ አየር ጦር መሳሪያዎች በጣም ኃይለኛ መሆኑ ተገልጿል የኒክሌር ጦር አናት መያዝ እንደሚችልም ተገልጿል በሱ 5 57 አይኑስ ያሉት ሱፐርሶኒክ ገዳይ መሳሪያዎች በኔቶ ላይ ጭንቀት ፈጥረዋል የዚህ አውሮፕላን ድርገት ተጀምረው በ2011 መሆኑ ተገልጾዋል ሱ 57 ተዋጊ በተለያየ ጊዜያት ፈተናዎችን አድርጎዋልም እነዚህ ፈተናዎች የተጠናቀቁት በ2015 መሆኑ ተገልጾዋል የሱ 57 ተዋጊ ምርት በ2028 እንደሚጠናቀቅም ተገልጾዋል በ2019 ሙከራ ላይ በደረሰበት አደጋ ስውር ተዋግጀቱ በጅምላ እንዲመረት እንቅፋት ሊሆንበት ይችላል ተብሎ የነበረ ቢሆንም በብዛት መመረቱን ቀጥሏዋል ሱ 57 ለውጭ ይቀርባል ተብሏዋል ሱ ተዋጊ የአውሮፕላን የአምስተኛ ትውልድ ተዋጊ ተብሎ ቢጠራም አንዳንድ የአሜሪካ ወታደራዊ ባለስልጣናት ሱ 57 የተራቀቀ የአራተኛ ትውልድ ተዋጊ እንደሆነ አድርገው እየጠሩት ይገኛል የሩሲያ ሱ 57 ተዋግጀት ከአሜሪካ ኤፍ 35 ተዋግጀት ጋር ተቀራራቢ ችሎታ እንዳለው ይነገራል የዚህ የአውሮፕላን አድገት በከፊል የተደገፈው በህንድ ሲሆን ህንድ ከሱ 57 ቀጣይ ትውል ተዋጊዎች 250 የሚደርሱ ለመግዛት አቅዳለች የአውሮፕላን እስከ 7500 ኪሎ የሚደርስ የጦር መሳሪያዎችን እንደሚሸከም ይታመናል ሱ 57 በአንድ አውራር በራል ርዝ 121 ሜትር የክንፍ ስፋቱ 141 ሜትር እንዲሁም ቁመቱ 46 ሜትር መሆኑ ተገልጿል የክንፍ አካባቢው። 848 ስኩር ሜትር ሲሆን ባዶ ክብደት 180 ኪሎ ግራም እንደሆነ ተገልጿል። ሱ 57 መሳሪያ ተሸክሞ 250 ኪሎ ግራም ይመዝናል። በከፍተኛ ፍጥነት በሰዓት 2135 ኪሎ ሜትር ይበራል። የሱፐርሶኒክ ክልል ደግሞ 1500 ኪሎ ሜትር መሆኑ ተገልጿል። ሱ 57 የተለያዩ አውዳሚ ቦምቦችና ከ10 በላይ ሚሳኤሎችን መሸከም ይችላል። ሌላኛው የአምስተኛ ትውልድ ምርጥ ተዋግጀት F35 ተዋግጀት ይሰኛል የአሜሪካ አምስተኛ ትውልድ የጦር አውሮፕላን F35 የሚመረተው በ9 ሀገራት አስተዋጽኦ እንደሆነ ተገልጿል አሜሪካ እንግሊዝ ቱርክ ጣሊያን ካናዳ ኖርዌይ ኔዘርላንድስ ዴንማርክ እና አውስትራሊያ ይህንን ተዋግጀት በትብር ያመርታሉ ኤፍ 35 ተዋግጀት በነጥላ ሞተር የሚንቀሳቀስ ቢሆንም ዝቅተኛ ራዳር ያለው አምስተኛ ትውልድ ጥልቅ ባለብዙ አላማ አውሮፕላን እንደሆነ ተገልጾ አለ የኤፍ 35 ተዋግጀት ተልኮ በአብዛኛው ጠላት ግዛት ሰርጎ መግባት እና ወሳይ ሆኑ የመሬት ኢላማዎችን መምታት ነው ኤፍ 35 ተዋ ግጀት አስፈላጊ ሆኖ ሲገኝ የአየር አየር ተልኮዎችን ማከናወን ይችላል የዚህ አውሮፕላን ዋና ዋና ሞዴሎች ኤፍ 35 ኤ ኤፍ 35 ቢ ና ኤፍ 35 ሲ ናቸው እነዚህን ለውጦች በመጠቀምም የልማት የምርትና የጥገና ወጪ መቀነስ ይቻላል እስከ ዛሬ ከተመረቱት ሁሉ እጅግ ኃይለኛ የሆነው የውጊያ ሞተር በዚህ አውሮፕላን ውስጥ ተካቷዋል ይህ ባለ ብዙ አቀንቃኝ ተዋጊ የአየር መከላከያ ኤሲኤስ እና ስልታዊ የቦም ፍንዳታ ታጥቋዋል እንደ ሄሊኮፕተር ያሉ ውስን ቦታ ካላቸው ማኮኮቢያዎች መነሳትና ማረፍ ይችላል ኤፍ 35 አ ከአየር ላይ ነዳጅ መሙላት ይችላል የድብ ችሎታ በማይፈለግበት ጊዜ ቢበዛ 12250 ኪሎግራም ኤምኬ 82 ቦምቦችን ወይንም 61 ኬ 84 ቦምቦችን መያዝ ይችላል አውሮፕላኑ ለአየር አየር ተልኮ ቢበዛ 14 የአየር አየር ሚሳይሎችን ማሸከም ይችላል የአሜሪካ ኤፍ 35 ተዋግጀት በሁሉም አቅጣጫ ከሩቅ ርቀት የሚተኮሱትን ባላሲክ ሚሳይሎችን መለየት ይችላል በዚህም አላስካ በተደረገ ሙከራ ላይ ከ1,000 ኪሎ ሜትር ርቀት ላይ የተተኮሰ ባላስቲክ ሚሳይልን በማየት በስክሪኑ ላይ ማየት ተችሏል ኤፍ35 የተገኘውን የጥላት ኢላማ ወደ ሌላ አውሮፕላን ወይንም ሌላ መርከብ ስክሪን ማስተላለፍም ይችላል በአየር ላይ ያለ ከወዳጅ ኃይሎች የተተኮሰውን ባላስቲክ ሚሳይል ተቆጣጥሮ ሚሳይሉን ሊመራ እንደሚችልም ተገልጿዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃ በዚሁ ተጠናቋል ተጨማሪ ልዩ ወታደራዊና የቴክኖሎጂ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክሼር ድጋፋችሁን አሳዩን